አይናችን ውበታችን አይናችን የሩቅና የቅርቡን አመላካች ሀብታችን ያን የማየት ሁናት ሲገደብ ለአይኑ ጤንነት በዘመናዊ መሳሪያና በሳል በሆኑ ስፔሻሊስቶች በመታገዝ የተሟላ ምርመራና ሕክምና እንሰጣለን። እይታው የመነጽር ድጋፍ ሲያሻው በሐኪም ትዕዛዝ መሠረት ዲጂታል በሆኑ መሳሪያዎች እገዛ በልዩ ጥንቃቄ ቁጥሩ ሳይዛነፍ ደረጃውን የጠበቀ የአይን መነጽር መስታወት አምርተን በአጭር ቀጠሮ እናስረክቦታል። አሁን ጠላቀ ቴክኖሎጂ በተሻለ ጥራት ማየት ይቻላል። ሳን ኦፕቲክስ የአይን ሕክምና ክሊኒክና የመነጽር መሸጫ ፒያሳ ማህሙድ ሙዚቃ ቤት ጎን ቦሌ ፍሬንድሺፕ ህንፃ ስርና ራስ ደስታ ሆስፒታል ፊት ለፊት ያገኙናል። ለአይኖ ትክክለኛውን ቦታ ይመጡ። ሳን ኦፕቲክስ።